አሰላሙ አሌይኩም ወረህመቱላይ ወበርካቱ የተከበራችሁ የሀሩን ሚዲያ ቤተሰቦች በአለም ዙሪያ ሆናችሁ ፕሮግራማሽን የምትከታተሉ ሁሉ መያላችሁበት ሰላምታችን ይድረሳችሁ በኢትዮጵያ ውስጥ በእስልምና የሃይማኖት መሪዎች ወይም ኡለሞች ወጣቶችና ሴቶች እይታ ሃይማኖትና የእምነት ነጻነት ክፍተት ላይ አዲስ አበባን ማዕከል ያደረገ ጥናት ቀረበ ብስሚላ ራማን ራም አልሐምዱላ ሰላቱ ሰላሙ ላ ረሱልላ የተከበራችሁ ውድና ብርቅዬ የሀገራችን ምሁራን ዑለሞች ጥሪያችንን አክብራችሁ ስለመጣችሁ ጀዛኩም ላሁ ር ለማለት እወዳለሁኝ እንግዲህ በሀገራችን ላይም ሆነ በአለም ደረጃ ላይ እየተከሰቱ ያሉ ችግሮችን መፍቻ ብቸኛው መንገድ ሪሰርቾች ናቸው ችግሩ ከተገኘ ያን ችግር እንዴት አድርግን እንፈታለን የሚል ምርምር ጥናቶች በሚገባው ሰው ይቀርቡና ከዛ በኋላ ነው ወደ ተግባራት እየተገቡ ችግሮች ሊፈቱ የሚችሉትና ዛሬም እንግዲህ በእስልምና ሃይማኖት ውስጥም ሆነ አጠቃላይ በሃይማኖቶች ሶች መካከል ላይ ለሚገኙ ለሚከሰቱ ማንኛውም ክስተት ትልቁን የመፍትሄ ድርሻ ይወስዳል ብለን እናምናለን ዛሬ የሚቀርብልን ሪሰርች ያላህ ፈቃድ ከሆነ እንሻአላህ ጽሁፉን ያቀረቡት ዶክተር ሙከረ ሚፍታህ የማህበረሰብ ጥናት ምሁር ና እንዲሁም ዶክተር ሙሐመድ አሊ የማህበረሰብ የታሪክ ምሁር በኢትዮጵያ ውስጥ በስልምና ሃይማኖት መሪዎች ና የእምነት ነጻነት እይታ ላይ የተሰራ ጥናት ያቀረቡ ሲሆን በዋናነት ሊህ ቃን ላ አተኩሮ ተሰራ ጥናት መሆኑም ተነግሯል ይሄ ጥናት እንግዲህ ርእሱ ላይ እንደምታያሁት እምነትና የሃይማኖት ነጻነት በኢትዮጵያ ሙስሊሞች ዘንድ በተለይ በአሁኑ ወቅት ምን ይመስላል እሱን ችግር ውስጥ የሚከቱ የግለሰብ ና በግሩፕ ደረጃ ሰዎች ሃይማኖታቸውን የመከተል ና እሱን ኤክስፕረስ ማድረግ የመግለጽ መብታቸው ጋር ተያይዞ ምን ችግሮች እየተከሰቱ ነው ምክንያቶቻቸው ውስጥ ምንድን ናቸው በሚል እንግዲህ በዋነኝነት ይሄ ጥናት ፎከስ እንደ ጭብጥ ያተኮረበት ንድፋማን ነው የጥናቱ ትኩረት አቅጣጫ በሃይማኖት ምሁራን ዘንድ በተለይ ሙስሊም ኤሌትስ ወይም የሃይማኖት መሪዎች ዘንድ ያለ ሃይማኖቱን አስመልክቶ ያሉ ልዩነቶች ምክንያታቸው ምንድን ነው ምን ውጤት አምጥተዋል በምን መልክስ መስመር ሊይዙ ይችል ይሆናል የሚለው ላይ የዳሰሳ አይነት ጥናት ነው የሚያደረገው ስለዚህ የእምነትና የሃይማኖት ነፃነት ጉዳይን ከሃይማኖት ምሁራን ልዩነት አኳያ የሚገመግም ነው ማለት ነው ይሄ ጥናት እንደ ችግር እንደ ፕሮብም ስቴትመንት ይዞ የተነሳው ይሄ ጥናት በእስልምና እምነት አስተማሪ በሆኑ ምሁራን ዘንድ ያሉ ልዩነቶች ምክንያታቸው ምንድነው ነው ምን ውጤት አምጥተዋል አልትሜትሪ ደግሞ በተለየ ሰዎች በግለሰብ ና በጉሩብ ደረጃ ሃይማኖታቸውን በመግለጽ ኤክስፕረስ በማድረግ ረገድ ምን ቻሌንጅ አምጥተዋል የሚለውን የሚዳሰስ ነው ማለት ነው እንግዲህ የእምነትና የሃይማኖት ነፃነት የሚለው ጉዳይ ብዙዎቻችሁ እንደምታውቁት በአለም አቀፍ ትልልቅ የዲክላሬሽንስ ቦታ ያለው ነው በኢትዮጵያ ህገ መንግስትም ውስጥ እንደዚሁ የራሱ የሆነ ቦታ አለ ሰዎች በግለሰብና ና በግሩፕ ደረጃ ሃይማኖታቸውን የማምለክ ያንን ደግሞ የመግለጽ መብትን ያስቀምጣል የተለያዩ ሊሚቴሽንስ ቢኖሩትም ማለት ሰዎች በግለሰብ የሚሆን በግሩፕ ደረጃ ሃይማኖታቸውን ኤክስፕረስ ወይም ኤክሰርሳይዝ በሚያደርጉበት ጊዜ የሌሎችን መብት ችግር ውስጥ ባር መሆን አለበት የዛ ሀገር ስርዓትን ከግንዛቤ ውስጥ ያስገባ መሆን አለበት የሚለው እነዚህን ጭብጦች የሚይዝ ነው ይሄ የሃይማኖት ና የእምነት ህጻነት የምንለው ናው በአለም አቀፍ ደረጃ በግለሰብ በግሩብ በግሩፕ ደረጃ ሃይማኖትን የመከተልና የመግለጽ ጉዳይ ችግር ውስጥ የሚወድቅባቸው ተጨባጮች ሶስት ዋና ዋና ጉዳዮች አሉ ወደኋላ አመጣለሁኝ ግን እንደ ምክንያት ወይም በግለሰብ ደረጃ ና በግሩፕ እምነትን የመከተል የመግለጽ መብት ችግር ውስጥ የሚወድቅባቸው ተጨባቾች አንድ በአንድ ሀገር ውስጥ በእምነቶች መካከል ያለ ልዩነት መኖር ነው የመጀመሪያው እንግዲህ ኢንተርሊጅስ የሚለው በሙስሊሞችና በክርስቲያን እምነት ተከታዮች መካከል ያለ ልዩነት በራሱ መኖሩ አልቲሜትሊ በግራም ይሁን በቀኝ የሰዎች በግለሰብ ደረጃ ወይም በእምነት ሃይማኖታቸውን በመግለጽ ረገድ ፖቴንሻል አለው ለችግር ለግጭት ለልዩነት መምጣት በር ስለሚከፍት ማለት ነው ሁለተኛው በአንድ እምነት ውስጥ በተለይ በእስልምና እምነት ውስጥ ሊሆን ይችላል ፕሮቴስታንት ወይም ኤቫንጀሊካል አካባቢ ያለው ሊሆን ይችላል እነሱ አካባቢ ውስጣቸው ያለ ልዩነት መኖር አንዱ የሌላውን እምነት እምነቱን የመከተልና የመግለጽ መብት ላይ ችግር እንዲከሰት በር ይከፍታል እና ስለዚህ አንድ ህብረተሰብ በጣም በብዙ መስመሮች በተለያየ ቁጥር የሰዎች በግለሰብ ደረጃ በግሩፕ እምነታቸውን የመከተልና የመግለጽ መብታቸው ላይ ችግር ድሉን ከፍ ያደርገዋል ሶ አሉ ማለት ነው ወደ ኢትዮጵያ ተጨባጭ ስንመጣ ከቅርብ ጊዜ ወዲሽ ቅርብ ጊዜ ወዲህ የሚለው ምናልባት ኳሊፋይ ማድረግ ካለብኝ አላቅም ለ ዓመት ለ ዓመት 30 ዓመት ይሄ ይሄ በእምነቶች መካከል ያለ ግንኙነት ወይም በእስልምና እምነት ውስጥ ባሉ ግለሰቦች ወይም ግሩፖች መካከል ያለ ልዩነት የነበረ ነው የጊዜውን የማሳጠር የማርዘም ጉዳይ ካልሆነ በስተቀር ዓመት ተከታይ በሆኑ ሰዎች መካከል በሃይማኖቱ አስተማሪ በሆኑ ግለሰቦች ወይም እነሱ በሚወክሉት ግሩፖች መካከል ለብዙ ጊዜያት እንግዲህ ለ2 30 ዓመት እግ ወዲህ ሊባል ይችላል ይሄ በነጻነት ሃይማኖትን በኢትዮጵያ ውስጥ መግለጽ ከተጀመረበት ጊዜ አንስቶ የመቻቻል ጥያቄ አደጋ ውስጥ እየወደቀ የመጣበት ዲፋሜሽን የሰዎችን ስብእና ማንነት ግሩፓቸውን እምነታቸውን እስከ ማርከስ የሄደበት ተጨባጭ ከፍ አልፎ ተርፎም የተለያዩ ንብረቶች የሃይማኖት ማመለኪያ የሆኑ ስፍራዎች አደጋ ደርሶባቸዋል ይሄ ተጨባጭ የሚያሳየው ነገር አለ ይህም በኢትዮጵያ ሙስሞች በኩል እምነትና ሃይማኖትን አስመልክቶ ክፍተቶች እንዳሉ ያሳያል እንግዲህ ይሄ የፎርብ ብለን የጠቀስ ነው ላይ ሃይማኖትን በግለሰብም በግሩፕ ደረጃ በነፃነት የመግለጽን ሃይማኖትን የመኖር ጉዳይ ችግር ውስጥ እንዲገባ አድርጎታል ማለት ነው እንደ መነሻ እንደ ኒች ይሉታል ይሄ በመስኩ ያሉ የጥናት ሰዎች በስነ ማህበረሰብ ጥናት ለብዙ ጊዜያት እንግዲህ በአለም ላይ በአንድ እምነት ውስጥ ያሉ ግሩፖች እንግዲህ የመጀመሪያው የልዩነት መገለጫ የሚሆነው አንዱ ስለ አንዱ የእምነት ግሩፕ የተለየ አቋም እንዳለው መግለጽ ነው ዲስኮርስ ኦፍ ዲንስ የሚባላል በሀሳብ ደረጃ ለምስ በሙስሊሞች መካከል በአኪዳ ጉዳይ ወይም ሱናን አስመልክቶ ወይም መሰል ተያዥ በሆኑ የሃይማኖት አስፔክቶች ላይ ልዩነት መኖር እና ያንን ልዩነት ደግሞ በሀሳብ መግለጽ ይሄ የለቅድም ለጠቀስኩት ፎርብ ብዬ ለጠቀስኩት ይሄ ሰዎች በግለሰብ በግሩፕ ደረጃ ሃይማኖታቸውን በነጻነት በሀላፊነት ስሜት እንዳይገልጹ ችግር በመፍጠር ረገድ የመጀመሪያው ስቴፒንግ ስቶን ነው ሶ የሀሳብ ልዩነት መኖሩ አለ በጊዜ ሂደት ግን ይሄ የሀሳብ ልዩነት ወይም እምነትን አስመልክቶ ያሉ አቋሞች በጊዜ ሂደት ወደ ኮንፍሊክት ን ቫይለንስ ተለውጧል ወይም ወደ ግጭቶች በግለሰቦች ደረጃ በግሩፖቹ በሃይማኖት የተለያየ የሃይማኖት አሳሰቦችን የእስልም አኳያ ወይም በአዳ አኳያ ልዩነት ያላቸው ግሩፖች በሀሳብ ደረጃ አንዱን ለተሰይ ካፊር ሙብተዲዕ ወይም ሙሽሪክ ነው ብሎ በሃይማኖት የሚያጋራ ነው ይሄ ከሃይማኖት ውጭ ነው ብሎ በሀሳብ ደረጃ ከመርግለጽ ባሻገር ቤተሰቦች ህይወት እንዲጠፋ ሆኗል የሃይማኖት ማመለኪያ የሆኑ ቤተ እምነቶች አደጋ ውስጥ ወድቀዋል ስለዚህ ይሄ በአንድም ሌላ መልኩ ብናየው የሚያሳየን ነገር ይሄ ፎርብ ብዬ የጠቀስኩት ቅድም ሰዎች የተለየ የሃይማኖት እሳቤ አመለካከት ቢኖራቸውም በነፃነት ያን ነገር ኤክሰርሳይዝ እያደረጉ አይደለም ይህንን ለማጥናት ነው እንግዲህ የዚህ ጥናትና ምርምር ዋና መነሻ ሀሳቡ ይሄ ነው ማለት ነው በዕለቱም ከኢትዮጵያ እስልምና ጉዳዮች የፌዴራል መሊስ እንዲሁም የአዲስ አበባ መሊስ እና የኦሮሚያ መሊስ ተወካዮችን ጨምሮ የተለያዩ ሙስሊም ምሁራኖች እንዲሁም ሌሎች ተላላቅ የተጋበዙ እንግዶች ተጋይተው ነበረ በጥናቱ ላይ ተመስርቶ በተለይ ጥናቱ የሚቀሩት ሀሳቦች ቢጨመሩበት የተባሉ ና እንዲሁም ሌሎች ሀሳቦች የተነሱ ሲሆን ምሁራኖችም በእለቱ ውይይት አድርገውበታል እንደነኛ ያሉ ምሁራኖች ኢትዮጵያውያን ኢትዮጵያ ውስጥ የተፈጠሩ ይህንን አጀንዳ መያዛቸው ለእኔ አልሐምዱሊላህ አዲስ ስርት ነው ሁለተኛ ምናልባት ጥናቱ ላይ ቅሬታ ትንሽ ማለት መጨመር ነበረበት ብዬ የሚል አቋም ያለኝ ስለሆነ ነው አንደኛ ጥናቱ ኢትዮጵያ በስልምና ያላትን ቦታ አላንጸባረቀልኝም እስልምና ሃይማኖት ከዓለም አቀፋዊ ይዞታ አንፃር። ኢትዮጵያ እንደ ሀገርም እንደ መንግስትም እንደ ህዝብም መሰራች ነች ስለዚህ ከ አራት መቶ ዓመት በፊት ገና ሲታወጅ እስልምና ሃይማኖቱን ጥሪውንም በመቀበል እንደሚታወቀው ይህም ከጥናቱ መጠቃለል ያለበት ለሌላው ምክንያቱም ሙከረምና ሙሐመድ ብለው ጽፋችሁ የምታቀርቡ ለሌላው እምነት ተከታይ አስተማሪ ሊሆን ይገባል ከጥናቱ ጋር አብሮ መያዝ ያለበት ነው የመጣሁት ከኢትዮጵያ ሃይማኖት ተቋማት ጉባኤ ነው ሰላም ግንባታ መምሪያ ላይ ነው የምሰራው ከተለያዩ ሃይማኖቶች ጋር ኢትዮጵያ ውስጥ ያሉትም ብቻ ሳይሆን የለሉትም ምን እንደሚያስተምሩ ከሚያጠኑ ሰዎች አንዱ ነኝ እና በጣም ጥሩ ጥሩ ስራ ተሰራ ነው ማስበው ትንሽ ማቅረብ የፈለግኩት ሀሳብ ጥናቱ የሚያተኩረው በዚህ በፎርብ ላይ ያላቸው አንደርስታንዲንግ ስፔስ ምንድን ነው የሃይማኖት ምሁራን ወጣቶችና ሴቶች የምል ነው እሱ ላይ ነው ያተኮረው ትንሽ ብገለጽ ከእነዚህ ውስጥ ከተሳታፊዎች ውስጥ ስንት የሃይማኖት ምሁራን ተሳተፉ በሃይማኖት ውስጥ ያሉ ስንት ወንድ ወጣቶችና ሴት ወጣቶች ተሳተፉ የምል ብጨመር ትንሽ ቁጥሩም አንሶብኛል አይ ብዙ አሉ ብዬ ነው ማስበው ቢሆንም ግን በዛ ደረጃ ብገለጽ ከነዚህ ውስጥ ከተሳተፉት ውስጥ የዝን ያህሎቹ የሃይማኖት መምህራን ወይም ምሁራን ናቸው የዝን ያህሎቹ ሃይማኖቱን የሚከተሉ ወጣቶች ሴት ወጣቶች ወንድ ወጣቶች ናቸው ብባል ጥሩ ይሆናል የበለጠ ብዬ ነው ማስበው ምንም ኳሊቲ ቢሆንም ያንን መግለጹ ሰው ምን ያህሎቹ እንደተሳተፉ ለመገንዘብ ይጠቅማል ብዬ ነው ማስበው አመሰግናለሁ መንግስቴ ይባላለሁ ከቲርፈንድ ነኝ በመጀመሪያ ዶክተር ሙከሪም ና ዶክተር ሙሀመድ ማመስገን እፈልጋለሁ ይህ ሁሉ በአጭር ጊዜ ውስጥ ይሄን ያክል ይህን የሚመስል እንትኑን የጠበቀ ሰነድ ፕሮዲስ ማድረግ በራሱ በጣም ኮስቲ ነው ከጊዜም ከጉልበትም ከእውቀትም እና በዚህ በተጣበበች ጊዜ ይህን መስራታችሁን ታንኪ ማለት እፈልጋለሁ ይህን ካልኩ በኋላ ቴክኒካል እንትኖች ናቸው አክቸዋል የማነሳቸው ጥያቄዎች ወይም አስተያየቶች ቴክኒካል ናቸው በመጀመሪያ ምናልባት ከቀረበው ሰነድ በዚህ በባክግራውንድ መጀመሪያ አካባቢ የቀረበውንትን አንድ ሶስት ነገሮች እንደሚነሱ ያወሳል ለምሳሌ መጀመሪያው የተነሳው ነገር የገቨርንመንት ወይም የስቴት ድርሻ ከዛ በመቀጠል ኢንተርሚክሲንግ ያለው ሪሊጅስ ያለው ችግር ወደኋላ ትሪት እንደሚደረግ ያወሳል ሶስተኛው ስለ ሪሊጂየስ ኤሊትስ እና ነሱ ፍላጎት ትሪት እንደሚደረግ ያወሳል ና ወደ ዲስካሽን ስንገባ ግን የመጀመሪያዋ ነጥብ በተለይ የመንግስት ድርሻ ሮል የሚለው ነገር አልታየምና ወይም ስኮፕ ላይ ተቀምጦ ነው ምንድን ነው እሱ ነገር እንደምትሰሩ ተነስታችኋል ግን አት ንድ ደይ እንዳልተሰራ ነው ኖት እሱ ምንድን ነው ለምን ለፍታው ተደረገ ነው ሌላው ኦብጀክቲቮች ን አይ ነ ወይ ካላ ይወት ስተካከላለሁ ልታርግ ትችላላች አላማዎች የሆነ የተቀመጠ ነገር የለም አክ ፓወር ነው አይነው ግን ከሌለ ወይም ካለ ምን ነበር ኦብጀክቲቮቻቸው ክሊር ቢቀመጡ የሚል ነው ሌላው ለማነጻጸር በእስልምና ማህበረሰብ ውስጥ እነዚህ ሁለት ወገኖች ነው ለማነጻጸር የተሞከረው ሰላፊ ሱኒ ከዛ ግሩፕ ናቸው የተወሰዱት እነዚህ ወጣቶቹ እነዚህ ስኮላሮቹ እና ሲጀመር ልዩነት ስላለ ልዩነት ባለው ጉዳይ ላይ ስለ ልዩነት ማውራት ልክ ነው ወይ እንዴት ነው እሱ ነገር መጨረሻ ላይ ለምንደርሰ ኮንክሉዥን እንትን አያረግ ሚስል አያረግብንም ወይ ሲጀመር ፓርቲሲፓንቶቹ ከተለያየ አክቹዋሊ ሲግኒፊካንት ላይሆን ቻ ግን ይሄ ማነጻጸሩ እንዴት ነው ሌላው ወደ ሜቴሮሎጂ ስመጣ አራት ወጣቶች ከዩኒቨርሲቲ ይመስለኛል አሳትፈናል የሚል ነገር አለ እንዴት እንደተመረጡ ብዙም ሳምፕሊንግ ስትራቴጂ ምን ነበር እንዴት እየመረጣቸው ምን ያሉት ሴት ናቸው ምን ወንዶች ናቸው የሚለው ነገር እሱ የሆነ ቢብራራ ወይም ካለም ክሊር ቢደረግልም ሌላ ደግሞ ምናልባት እዚሁ ለምሳሌ ባነሩ ግዛ ስናይ ሴቶች እንደ አንድ ተሳታፊ አካላት ናቸው ሰነዱ ላይ ግን ስለ ሴቶች ምንም የተደረገ ለምን ላይ ተደረጉ ምንድን ነው እሱን ጀስቲፋይ ደረግ የሚል ሀሳብ ይሄን የመሰለ ርዕስ በጥናት መልኩ እንዲቀርብ ማድረጋቸው እጅግ በጣም የሚበረታታ ነው እና በዚህ ደረጃ ለማመስገን ወዳለሁኝ ጥናቱን ያቀረቡ ወንድሞችንም እንደዛው ማለት ነው ወሳኝ የሆነ ርዕስ ነው የበለጠ ጊዜ የበለጠም ደግሞ ጥናት የሚያስፈልገው እንደሆነ ግልጽ ነው ማለት ነው አንዳንድ ነገሮች ላይ ለምሳሌ በሙስሊሙ መካከል ያለው የልዩነት ጉዳዮች ምክንያታቸው ምንድን ነው ያመጡት ተጽዕኖስ ምንድን ነው በምን አይነት መልኩ ሊፈቱ ይችላሉ የሚሉ ነገሮችን ስናጠና በተወሰነ ደረጃ ልዩነት እንዴት ይታያል የሚለው ደግሞ ራሱን የሚያስፈልገው ነው ግን እንደ መንደርደሪያ ቢጠቀስ ጥሩ ይመስለኛል እንትን የሚል በቁርአኑ በሀዲሱ ምናምን የተጠቀሱ ነገሮች አሉ ከዛም ባሻገር ደግሞ በተጨባጭ በሰሃቦች ታሪክ ውስጥ የተከሰቱና ያለፉ ነገሮች አሉ እነዚያ የተከሰቱ ነገሮችን ቁርአኑ እንዴት ነው የቃኛቸው በትክክል በቃ ተለያይቷል የሚል ነገር አስቀምጦ ነው ያለፈው ወይንስ ደግሞ እንደ ኡማ አንድ ኡማ ነው ብሎ ነው ወይ እንትን የሚለው እስከ ድረስ ነው የልዩነት ሂደቶች በቁርአን በሀዲስ ኢንተርቴን የሚደረጉት ተቀባይነት አላቸው የሚባሉት ከዛ አንጻር ብንቃኘው ምናልባት በጣም አሳንሰልናቸው እንችል ይሆናል ወይ ደግሞ የሆነ ቦታ ላይ ልናስቀምጣቸው እንችላለን እና እኔ እነዛን እንደ ምሳሌ ከምጠቃቅስ ይሄ ነገርም በደንብ አድርጎ ቢታይ ጥሩ ይመስለኛል ሌላው በደንብ መታየትና እንደኔ ደግሞ መስተካከል አለበት ብዬ የማስበው በኢትዮጵያ ውስጥ በሃይማኖት ተቋም ጉባኤ ደረጃ የኢትዮጵያ ሃይማኖት ተቋም ጉባኤ በአዲስ አበባም ደረጃ ብዙ ጥናት ተብለው የቀረቡ ሰነዶች አሉ ውይይት የተደረገባቸው በመንግስት ሚዲያዎችም የቀረቡ አሁንም ደግሞ እዚህ ሲቀርብ ያየውታል ለምሳሌ እነዚህ በሃይማኖት መካከል የተፈጠሩ አለመቻቻሎች በአንድ ሃይማኖት ሊሆን ይችላል ወይ በሌላ ሃይማኖት የአስር ዓመትና የሰላሳ ዓመት እድሜ መስጠት ማለት ነው ይሄ በጣም ትልቅ ስህተት ይመስለኛለን በጣም ትልቅ ስተት በሁለት በተለያዩ ሃይማኖት መካከልም ይሁን በተለይ ደግሞ እንደ ሙስሊም ባይሆንም ስቴቱን ተቆጣጥሮ ሲገዛ በነበረ በአንድ ሃይማኖት መካከልና በዛው በተመሳሳይ ሃይማኖት መካከል አለ ለተባለው የኢትዮጵያ ታሪክ ልክ ማለት ነው አሁን 30 ና 10 አመት በምንላቸው ውስጥ ያልተፈጠሩ ያልተከሰቱ በጣም ዘግናኝ ነገሮች አልፈዋል እነዚህ ነገሮች ተጽፈዋል ምን ተብለዋል? አንዳንድ ጊዜ ጊዜ ምንድነው ሰው የኋላውን ለመተቸት አይፈልግም ለምን አባቶቻችን አያቶቻችን ቅድመ ምናምን ታሪኮቻችን መነሻችን ምናምን ስለምንል እና ያ በብዙ አጥኞች ዘንድ ከፍተኛ የሆነ እንትን የፈጠረ ይመስለኛል ተጽዕኖ የፈጠረ ይመስለኛል ምንም እና የኢትዮጵያ ሃይማኖት ተቋም ጉባኤ ያጠናው እና ለብዙ ጊዜ ሲያሰለጥንበት የነበረው አሁንም ድረስ ማለት ነው እየቀረበ ያለ ዶክመንት ቢታይ ሙሉ ለሙሉ የሚጽፈው ይሄንን ነው በጣም ትልቅ ስህተት ነው ግን ትክክል ያልሆነ ነገር ነው እና እዚህ ጋርም እንደዛ ሲነሳ ስለ እንትን ስላየው ነው በ10 ና በ20 አመት መካከሎች የተፈጠሩ ነገሮች ናቸው በዚህ በ10 አመትና በ20 አመት መካከል የተፈጠረ መገዳደል በትክክል ኮዙ ሃይማኖታዊ ከሆነ የሚለውንም እየጠየኩ ካለ ከኋላው ጋር ሲነጻጸር የምድርና የሰማይ ያህል ነው በሁሉ አይነት አስፔክት ካየ ነው ማለት ነው እና የሚጣሉ ገደቦች ሌላ ሌላ ነገሮችንም ካየ በጣም ከባድ ነውና እሱ በተቻለ መጠን በደም ኢንዴብዝ ማየት ቢቻል ብዙ ጊዜ የሃይማኖት ነፃነትን ስናወራ ከስቴት ጭቁና ነፃ መውጣት አድገ ነው ምንተረጉመው ስለዚህ ይሄ ማህበረሰብ ሙስሊሙ በነፃነት መንቀሳቀስ አለበት የፈለገውን እምነትና ሪልስ የማድረግ መብቱ መከበር አለበት ስንል ሁሉ ታሳቢ የምናደርገው ስቴቱን ነው ይሄ ጥናት ያሳየን ስቴቱ አንደኛው መብት ነጣቂ ሆኖ ሌላኛው እስካሁን ያልዳሰስ ነው ነጥብ ደግሞ በውስጣችን በእኛ ኢንተራክሽን አማካኝነት የሚፈጠር የመብት መንጠቅ ሂደትን ጭምር ነው ያሳየን ፍሪደም ኦፍ ሪሊጅን የሚገመገመው ከስቴቱ አንጻር ብቻ ሳይሆን እኛ እንደ አማኞች እንደ ተከታዮች በሚኖረን ኢንተራክሽን አማካኝነትም ጭምር ነው ይሄ ትልቅ ኢምፕሊኬሽን አለ ትልቁ ኢምፕሊኬሽን ምንድን ነው የኢንትራ ሙስሊም ዲቤቶችን ማርገብ ራሱን የቻለ ግብ ነው ለሌላ ግብ ምንፈልገው ብቻ አይደለም ማለት ነው ፍሪደም ልጅን ግብ ስለሆነ ራሱን የቻለ በነጻነት መንቀሳቀስ እንፈልጋለን መብታችን መከበር አለበት ይሄ በራሱ ግብ ነው ብለን እንደምናትተው በውስጣችን ያለውን ልዩነት ማድረቅ አንድ ስንሆን ብዙ ስራ ስለምንሰራ ስለሚጠቀመን ብቻ አይደለም ለማራመድ ምንፈልገውን እንቅስቃሴ ለማድረግ ነፃነትን ስለሚያጎና ጽፈን ጭምር ነው ውስጣዊ ልዩነቶቻችንን ማርገብ አለብን ምንለው ማለት ነው ሶ ሊብራል ፍሬምወርክ ስናየው ራሱን የቻለ ግብ አድርገን እንድንወስደው የሚያበረታታ ሪሰርች ነው አይ ሪሊ ላይክ ዳት ፓርት ሁለተኛ ትልቅ ማድረግ በፈልገው ነገር ምንድን ነው ትንሽ እሱ ላይ ሚስሊዲንግ ስለሚሆን ነው ፐርሰፕሽን ያጠናችሁት በኋላ እንግዲህ መለሰበት አለው የዚህን አድቫንቴጅም አለው ዲስአድቫንቴጅም አለው የእናንተ አናልሲስ አብዛኛው የሚያተኩረው የመረጣችኋቸው ተጠኞች ስለ ጉዳዩ የሰጧችሁን አስተያየት ላይ ተመሰረተው ፐርሰፕሽን ያጠናችሁት ይሄኛው ብዙ ጊዜ አስተያየት ስንሰጥ ከዛ አንጻር ስኮፑ በደንብ እንድንረዳ ስለፈለኩኝም ጭምር ይህንን ብዬ አንዳንድ አስተያየቶችን ጨምር ከፍሪደም ኦፍ ሪሊጅን አንጻር የውስጣዊ ልዩነቶቻችንን ካጠናን ትልቅ ማጉራት ያለብን ነገር ምንድን ነው ውስጣዊ ልዩነቶቻችን ፍሪደም ኦፍ ሪሊጅንን እንዴት እንደመጠቁን በግልጽ ማሳየት ያስፈልጋል ቅድም ሙከረም ስታቀርብ አንድ ስላይድ አሳይተህ ነበረ የተገደለ ሰው የቆሰለ ሰው ምን የሚለው በጣም ቶሎ በፍጥነት ነው ያለፍከው አይ ቲንክ እሱ ኮር አስፔክት ስ ሪሰርች ነው ስለ ኦፍ ሪሊጅን ከሆነ የምናወራው በውስጣችን ያሉ ጭቅጭቆች አክቹዋ ትራንስሌት ሲደረጉ ወደ ምድር ምን አይነት የመብት ነጠቃዎች ውስጥ ገብተናል ምን ያህል መስኪኖች ወድመዋል ምን ያህል ሰዎች አካለ ጎዶሎ ሆነዋል ምን ያህሎቹ ሙተዋል ይሄንን በግልጽ ማሳየት የሚያስፈልግ ይመስለኛል ዋነኛውን ግብ የሚያሳካ ትልቅ ነጥብ ነው ብያ ምናለሁ ና ፕሬዘንቴሽኑ ላይ አልቀረበም እሱ በደንብ መቅረብ አለበት ጽሁፉም ደግሞ ሲጻፍ ከፍተኛ ትኩረት ካልተሰጠው በደንብ ቢሰጠው ሲሰጠው ደግሞ ምን ማለት ነው በአይነትና በመጠን ተከፍሎ ቢቀመጥ ምን አይነት ውድመቶች መጠዋል በአይነት ተከፋፍለ ወደተገ ደግሞ መጠናቸው ምን ያህል አስፈሪ ደረጃ ይደርሰናል ውስጣዊ ክፍፍል በመፈጠሩ የዛን ጊዜ ውስጣዊ ያለውን ኢንትራ ሪሊጅስ ዲቪዥን ምን አይነት አስከፊ ደረጃ እንዳለ ለመረዳት በጣም ይጠቅማል ብያስባል እንደውም ተጨማሪ ርሰችም ካስፈለገ በደንብ ተሰርቶ ይሄ ማግኒቲዱ በደንብ መታየት አለበት ብያስባለሁ ከዓላማው ጋር በጣም ስለሚሄድ አውደ ጥናቱን ያዘጋጀው ኢማን እስላሚክ አሶሲሽን ሲሆን ወደፊት ጥናቱ በሰፊው ተሰርቶ ከዚህ በተሻለ ተሻሽሎ እንደሚቀርብም ነው በለቱ የተገለጸው እንድታሰምሩል የምንፈልገው የጥናትና ምርምር ሀሳቡ የባለቤቶቹ ነው ኢማንን ሀሳብ የማይወክል መሆኑን ማለት ነው እንፈልጋለን እግረ መንገድ ስታንዳርድ ነው የጥናትና ምርምሩ ውጤት ባለቤቶቹ ሀሳቡ የነሱ ነው እኛ ሀሳቡ ላይ እንዲሰራ ፈልገናል ምንስማማበት ማንስማማበት ፖይንት ስለሚኖር ማለት ነው እነሱ በነሱ ሀሳብ ልንስማማ ላንስማማ እንችላለን ቁጭ ብለን አንድ በአንድ ብንከራከር መብታቸው ነው ቢልሙናሰባ ሪሊጅስ ፍሪደም ሲባል በጣም የሚገርመኝ ነገር ቁርአን ውስጥ ታቃላቸው አንድ መቶ አርባ አካባቢ ሸክ መሐመድ ገዛሊ የቆጠሯቸው ፍሪደም ኦፍ ነፃነት ስለ ነፃነት ብቻ ዲማፊዘሊከ ሪሊጅን ማለት ነው ያለበት አንድ መቶ አርባ የቁርአን አንቀጾች አሉ ይላሉ ረመቱላ በዚህ ሃይማኖት ውስጥ ነው እንግዲህ ልክ አንድ ሰው ሲናገር ማይመቸን ነገር ሲናገር ምን የምናደርገው አንዳንድ መስድ ኮጭበት ተብሎ ይሰደባል ምን አገባኝ ይናገር ምንድነው አለዚህን የስተሚሆን ርቀውነ ሆነ እኔ የተናገርኩትላ አንተ ላይ መጫን ግዴታ የለብኝም አንተም ግዴታ ይለብ እኔም መብት የለኝም አንተ ላይ መጫን ይሄ በጣም የነፃነት ሃይማኖት ውስጥ ሆነን አፋኝ እንዴት እንደምንሆን ይገርመኛል ከዛ ሌሎች ያፈኑን ይቆጨናል እራሳችን ወንድሞቻችንን እያፈን እህቶቻችንን እያፈን ትንሽ እኛ ከኛ የተለየ ሀሳብ ያለውን ሰው እያፈን ነው ቁጭ በል ወይም ደግሞ ገና መናገር ሲጀምር ውልቅ ብለን አንገራችንን ዲስሪስፔክታችንን ምናምን እያሳይ ትንሽ የተለየ ሀሳብ ለማዳመጥ እንኳን ዝግጅት የሌለን ሰዎች በጣም ያስፈልገናል ከማንም በላ እኛ ራሱ ዲሞክራት መሆን ማለት ነው ማለትነ ነፃ መሆን ለሌሎች ነፃነት መጀመሪያ ራሳችን ነፃነት መስጠት አለብን አላ የሰጠውን ነፃነት ማለት ነው መተስታዕበቱም ብናስ ወገድ ወለድቱም እማህቱም መቼ ጀምሮ ነው እናንተ ሰዎችን ባህር ያደረጋችሁት እናቶቻቸው ነፃ አርገ የወለዷቸው ሆነ ሰው አለ ታሪካዊ የዑመር ብን ጣብ ረላ ንግግር ነው አላኩልህን ይህንን ያዙልኝ ና የተሳካ ሲሆን ንሻለ ሁለተኛው ዙር ሚቲንግ ላይ በርከት ያሉ መጅሊስም ሌሎች የሚመለከታቸውን በርከት ያሉ አካላትን ጠርተን የምናወራው ወምናካፍለው ይሆናል ብለን ተስፋ እናደርጋለን በመጨረሻም በኡስታዝ አብድልፈታ ድዋ የተዘጋ ሲሆን እንደዚህ አይነት ፕሮግራሞች መዘጋጀታቸውን ሊቀጥሉና ሊበረታቱ ይገባል የሚል በሚል አስተያየት ፕሮግራሙ ጠለቃሉ አለም አላህ በሰማ ነው ምንሰራ አላ ያደርገን መቸስ ሁሌ ገርገራ ገርገራ ሰዓት ነው ምሰጡኝ አላ ይታረቀን አላ ይታረቀን አላ አፉ ይበለን የደከማችሁ ሪሰች የጻፋችሁ ሁሉ አላ ይቀበልን አላ ከልቁን ሁሉ የተከበረ ፍጡር አላ ያደርገልን ወደ አንድ ጌታ አምልከን አላን ወዶን በተውሂድ አብርተን አላ ጋር የምንታረቅ አላ ያርገን የክላፍ አጀንዳ የማናነስ አጀግን አላ ያርገን አላ ይቀበለን አላሁ መሰል የተከበራችሁና ና ተወደዳችሁ ተመልካቾቻችን ስለ ተከታተላችሁን ከልብ እያመሰገን እኛም ለዛሬ ያበቃን ሰላሙ አሌይኩም ወረመቱላ ወበረካቱ